ሰላም ውድ ተመልካቾቻችን አህመድ ይባላለሁኝ። በዚሁ አጋጣሚ ላይክ፣ ሼር፣ ሰብስክራይብ ማድረጋችሁ እንዳይለየን ነው የምንለው። ለጀነራል ፊዚክስ ደግሞ ለ11 ክፍል ተብሎ የተዘጋጀ አለ። 11 ክፍል ይበል እንጂ ለእናንተም ስለሆነ የተዘጋጀው ያንን መመልከት ትችላላችሁ ማለት እንወዳለን። ዛሬ ኤግዛምፕል እንሰራለን ማለት ነው። ፎር ስቴትመንት ፒ ኪው ኤንድ አር ነው የሚለን። እንግዲህ ሶስት ስቴትመንቶች ተሰጥተውናል። ፒ ኪው እና አር የሚባሉ ስቴትመንቶች ወይም ፕሮፖዚሽን ማለት ነው። ሾው ዛት ዘ ፎሎዊንግ ኮምፓውንድ ስቴትመንት አር ታውቶሎጂ ነው የሚለን። እንግዲህ የሚከተሉት ኮምፓውንድ ስቴትመንቶች ከኤ እስከ ሲ ድረስ ያሉት ማለት ነው ታውቶሎጂ መሆናቸውን አሳዩን የተባል ነው ማለት ነው። እንግዲህ ኤን ስንመለከት ፒ ኢምፕላይስ አደረግንና ፒ ኦር ኪው ነው የተባልነው። ቢ ደግሞ እንደዚሁ ፒ ኤንድ አደረግንና ኢን ዘ ብራኬት ፒ ኢምፕላይስ ኪው ባይ ኢምፕላይስ ኪው ነው የተባልነው። ሲ ደግሞ እንደዚሁ ይሄን ነው የሚመጣው። ፒ ኢምፕላይስ ኪው ከዛ ኤንድ አደረግንና ኢን ዘ ብራኬት ኪው ኢምፕላይስ አር አደረግን። ከዛ ዘ ሆል ባይ ኢምፕላይስ አደረግንና ኢን ዘ ብራኬት ፒ ኢምፕላይስ አር ነው የተባልነው። ይሄንን እንደ ኤክሰርሳይዝ ለእናንተ ትተነዋል ማለት ነው። ይሄንን እናንተ ትሰሩታላችሁ ማለት ነው። ኢትስ ታውቶሎጂ ነው። ታውቶሎጂን ከተቻለ በሲምፕሊፊኬሽን ማለት ነው። ካልተቻለ ደግሞ በትሩዝ ቴብል ሰርታችሁ ታሳዩናላችሁ ማለት ነው። ከመጣላችሁ ኮሜንት ላይ መጥቶልናል በሉ። የሚከብድ ደግሞ ከሆነ ደግሞ ቴሌግራም ቻናል ስላለን እዛ ቴሌግራም ቻናል ላይ የሰራነው ፎቶ እንለቅላችኋለን ማለት ነው። እና ሲ ለእናንተ የተተወ ነው ማለት ነው። አሁን አንሰራው ማለት ነው። ሁለተኛው ምንድነው? ፎር ስቴትመንት ፒ ኤንድ ኪው ነው የተባልነው። ፒ እና ኪው የሚባል ስቴትመንቶች አሉ። ዘን ሾው ዛት ዚስ ዋን ነው የሚለን። ፒ ኤንድ ኔጌሽን ኦፍ ኪው ኤንድ አደረግና ፒ ኤንድ ኪው ኢዝ ዋት ኮንትራዲክሽን መሆኑን ይሄን ደግሞ አሳዩን የተባልነው። ይሄንን እያየን እንሄዳለን ማለት ነው። ወደ መጀመሪያው እንሄድ። ኦኬ ፒ ኢምፕላይስ ፒ ኦር ኪው ነው የተባልነው። እንግዲህ አሁን እዚህ ላይ ማወቅ የሚጠበቅባችሁ ነገር ምንድን ነው? በትሩዝ ቴብል መስራት ትችላላችሁ ነው። ነገር ግን ትሩዝ ቴብሉ የሚከብዳችሁ ከሆነ ሲምፕሊፊኬሽኑ እንዲታውቁት ለማለት ነው እንጂ በትሩዝ ቴብል ስሩ ልትባሉ ትችላላችሁ። ትሩዝ ቴብሉ ቀላል ነው። ነገር ግን ቴብል ማስመሩ ምናምኑ ነገር ነው ትንሽ እንትን የሚለው ማለት ነው። እኛ ግን በሲምፕሊፊኬሽን የሚሰራውን በሲምፕሊፋይ እንሰራዋለን፣ ቀላል የሚሆንልን ማለት ነው። በትሩዝ ቴብል የሚሰራውን ደግሞ በትሩዝ ቴብል እንሰራለን ማለት ነው። ይሄንኛውን እንግዲህ ኤ እና ቢን በሲምፕሊፊኬሽን የሰራ ነው። እናንተ ደግሞ በትሩዝ ቴብል ትሰሩትና ታነጻጽሩታላችሁ ማለት ነው። ኦኬ ፒ ኢምፕላይስ ኪው ኦር ፒ ኦር ኪው ነው የተባልነው። ኢት ኢዝ ኮንግረንት ኦር ኢት ኢዝ ኢኩቫለንት ቱ ዚስ ዋን ነው እንደምናውቀው ማለት ነው። ፒ ኢምፕላይስ ፒ ኦር ኪው ማለት ነው። ከዚህ ቀደም እንዳወራ ነው ማለት ነው። አሁን ቅድም ስናወራው ነበረ ከዚህ ቀደም ማለት ነው። ፒ ኢምፕላይስ ኪው ማለት ነው የሚለውን ነገር ስንሰራ ከማን ጋር ኢኩቫለንት ነው? ከማን ጋር ኢኩቫለንት ነው? ኢት ኢዝ ኢኩቫለንት ቱ እንበለውና ኔጌሽን ኦፍ ፒ ኦር ኪው ጋር እኩል እንደሆነ እናውቃለን አይደለ? ኦር ኪው ጋር እኩል እንደሆነ ከዚህ ቀደም እናውቃለን። ዘን ይሄም ልክ እንደዛው ነው። አሁን ይሄንኛውን ህግ የተጠቀምነው ማለት ነው። ፒ ኢምፕላይስ ኪው ማለት ኔጌሽን ኦፍ ፒ ኦር ኪው የሚለው ነው የተጠቀምነው። ዘን ኔጌሽን ኦፍ ፒ አደረግን እዚህ ላይ እንደምታዩት ማለት ነው። ኦር አደረግንና ዚስ ዋን ማለት ነው። ፒ ኦር ኪው ማለት ነው። ምክንያቱም ይሄኛው እንደ አንድ ስቴትመንት ነው የምንወስደው ማለት ነው። ኮምፓውንድ ስቴትመንት ስለሆነ ማለት ነው። ዘን ይሄ ማለት ማለት ነው የሚለውን ነገር ስንመለከት ደግሞ ሁሎቹም በኦር ነው የተያያዙት እዚህ ላይ እንደምታያቸው ማለት ነው። እዚህ ላይ እንደምታያቸው በኦር ነው የተያያዙት። ስለዚህ ምንድን ያደረግነው? ኔጌሽን ኦፍ ፒ ከውጭ ነበር አይደለ? አሁን ደግሞ ኔጌሽን ኦፍ ፒን ከውስጥ ማስገባት ማለት ነው። ስናስገባ ምን ይመጣል? ኔጌሽን ኦፍ ፒ ኦር ኔጌሽን ኦፍ ኦር ፒን የተባልነው። አሁን እዚህ ላይ ምንድን ነው አሶሺዬቲቭ ሎውን የተጠቀመው ማለት ነው። አሶሺዬቲቭ ሎውን ማለት ነው። እንግዲህ አሶሺዬቲቭ ሎው ኮሚቴቲቭ ሎው ማለት ነው የሚለውን ነገር ስለ መልቲፕሊኬሽን ስለ አዲሽን ታች ክላስ ስለምናውቀው በማለት ነው ብዙ ዲቴል ማንገባበት ማለት ነው። ዘን ኔጌሽን ኦፍ ፒ ኦር ፒ ያደረግንና ከዛ ኦር ዚስ ዋን ኪው ማለት ነው። የኛውን ኪው ወደ ውጭ ማስወጣት ከብራኬት ውስጥ ውጪ ማድረግ ማለት ነው። በት ዛር ኢኩቫለንት ዚስ ዋን ኤንድ ዚስ ዋን አር ኢኩቫለንት እኩል ናቸው ማለት ነው። ዘን ይሄ ማለት ነው ኔጌሽን ኦፍ ፒ ኦር ፒ ማለት ምን ማለት ነው የሚለውን ነገር ከዚህ ቀደም እንደምናውቀው ዚስ ዋን ኢዝ ኦልዌይስ ትሩ እንደሆነ እናውቃለን። ለምን ብዙ ጊዜ አውርተነዋል ከዚህ ቀደም ኤግዛምፕል ስንሰራ ማለት ነው። ኔጌሽን ኦፍ ፒ ኦር ፒ ማለት ነው ይሄ ለምሳሌ ፎልስ ከሆነ ለምሳሌ ፒን ፎልስ ከሆነ የዚህ ላይ ምን ይመጣል? ኔጌሽን ኦፍ ፎልስ ምን ይመጣል? ትሩ ይመጣል። ስለዚህ ትሩ ኦር ፎልስ ምን ይመጣል? ትሩ ይመጣልናል ማለት ነው። ትሩ ይመጣልናል ማለት ነው። ለምሳሌ ፒ ደግሞ እንደዚሁ
ፎልስ ከነበረ ትሩ ከነበረ እዚህ ላይ ሲመጣ ምን ይመጣል? ፎልስ ይመጣል አይደለ? ነገር ግን ፎልስ ኦር ትሩ ማለት ነው ኢትስ ትሩ ማለት እንደሆነ እናውቃለን። ከዛ በኋላ ኦር አደረግንና ኪው አደረግን ማለት ነው። ይሄ ሙሉ ትሩ ከመጣልን ኦር አደረግንና ኪው አደረግን። ኪው የማንኛውም ቁጥር ቢሆን አያገባንም ማለት ነው። ምክንያቱም በኦር ጊዜ አንድ ትሩ ብቻ ይሄኛው ትሩ ብቻ በቂ ነው ትሩ ለመሆን ማለት ነው። ስለዚህ ይሄው ትሩ ብለን ጻፍን ማለት ነው። ትሩ ብዬ ጻፍኩኝ እዚህ ላይ ማለት ይሄን ትሩ ማለት ነው። ኔጌሽን ኦፍ ፒ ኦር ፒ ማለት ኔጌሽን ኦፍ ፒ ኦር ፒ ማለት ነው ትሩ ማለት እንደሆነ እናውቃለን። ከዛ ኦር ኪው አደረግን። የኪው ዋጋ ምንም ፋይዳ የለውም እዚህ ላይ። ስለዚህ እዚህ ላይ አንድ ትሩ ብቻ እዚህ ላይ ይሄኛው ትሩ ይሄኛው በኦር የተያያዘ ትሩ በኦር ከተያያዘ ከማንኛውም ከዚህ ጋራ ማለት ነው ከዚህ ጋራ ስለተያያዘ እቺ ትሩ ብቻ በቂ ናት ሁሉንም ትሩ ለማድረግ ማለት ነው። ስለዚህ ይሄው ትሩ ብለን ሄድን ማለት ስለዚህ it is ታውቶሎጂ ብለን ፕሩፍ አደረግነው ማለት ነው በሲምፕሊፊኬሽን ማለት ነው። ከፈለጋችሁ ደግሞ በትሩዝ ቴብል ፕሩፍ ማድረግ ትችላላችሁ ማለት ነው። ትሩዝ ቴብሉን ለእናንተ ምን ተወው ይሆናል ማለት ነው። ኦኬ ወደ ቢ ስንሄድ ደግሞ ወደ ቢ ስንሄድ ማለት ነው ፒ ኤንድ አደረግና ፒ ኢምፕላይስ ኪው ነው ጥያቄያችን ነው እየጻፍኩት ያለሁት። ከዛ ኢምፕላይስ ኪው ነው ያደረግነው። አሁንም በተመሳሳይ ሁኔታ ምንድነው የምናደርገው ፒ ኤንድ አደረግና ፒ ኢምፕላይስ ኪው የሚለውን ይችኛቱን ወደ ማን መቀየር ነው? ይችኛቱን ፒ ኢምፕላይስ ኪው ማለት ኔጌሽን ኦፍ ፒ ኦር ኪው ማለት ነው አይደለ? ይሄው እዚህ ላይ ጻፍኩት ማለት ነው። ዚስ ዋን ማለት ነው። ዚስ ዋን ኤንድ ዚስ ዋን አር ዘ ሴም ኦር ኢኩቫለንት እንደሆነ እናውቃለን። ፒ ኢምፕላይስ ኪው ማለት ኔጌሽን ኦፍ ፒ ኦር ኪው ጋር እኩል እንደሆነ እናውቃለን። ይኸው ይሄንኛውን ፒ ኢምፕላይስ ኪው የሚለውን ወደ ማን ነው የቀየርኩት? ኔጌሽን ኦፍ ፒ ኦር ኪው ወደሚለው ነው የቀየርኩት ማለት ነው። ከዛ ኢምፕላይስ ኪው አደረኩኝ ማለት ነው። ሌላ ነገር የሰራሁት ነገር የለኝም ማለት ነው። ኦኬ ከዛ በኋላ ምንድነው የምናደርገው የሚለውን ነገር ስንመለከት ደግሞ ፒ ኤንድ ዚስ ዋን የተባልነው አይደለ? ዲስትሪቢዩቲቭ ሎውን መስራት ማለት ነው። ማለት ነው ፒ ኤንድ አደረግኝና ኔጌሽን ኦፍ ፒ አደረግን። ከዛ ዘ ሆል ኦር አደረግን እዚህ ላይ ማለት ነው። እዚህ ላይ እንደምትመለከቱት ዘ ሆል ኦር አደረግኝና ከዛ ደግሞ ፒ ኤንድ አደረግኝና ከዚህ ከኪው ጋራ ማለት ነው። ይሄው አሁን የሰራነው ይሄንን ነው ማለት ነው። ፒን ከማን ጋራ በኤንድ ማያያዝ ከኔጌሽን ኦፍ ፒ ጋራ ማለት ነው። ብራኬቱን የማጥፋት ስራ ማለት ነው። የውስጡን በማባዛት ከሆነ ይሄኛውን ኤንድን እንደማባዛት መውሰድ ትችላላችሁ። ኦር ደግሞ እንደ መደመር ማለት ነው። ስለዚህ ፒ ሲባዛ በኔጌሽን ኦፍ ፒ ማለት ነው። ይኸው ልክ እንደዛ አድርጋችሁ በማትማቲክሱ ማለት ነው። ከዛ ኦር አደረኩኝና ሲደመር ማለት ነው። በዚህ ጊዜ እንዲገባን ማለት ነው። ከዛ ፒ ኤንድ ኪው ማለት ነው። ፒ ኤንድ ኪው ማለት ፒ ታይምስ ኪው ማለት ነው። ይኸው ፒ ኤንድ ኪው አደረኩኝ እዚህ ላይ እንደምታዩት ማለት ነው። ከዛ በኋላ ምን አደረግን? ኢምፕላይስ ኪው ማለት ነው። ወደ ዋና ይሄ ፒ ኢምፕላይስ ኪው አለ አይደለ? ዚስ ዋን ኢምፕላይስ ኪው አለ አይደለ? ይሄኛውን ማድረግ ማለት ነው። ዘን ከዛ በኋላ ምንድነው የምናደርገው የሚለውን ነገር እንዴ እንግዲህ መጀመሪያ ላይ ይሄንኛው መልሰን ነው የጻፍነው። ይሄኛው ማለት ነው እዚህ ላይ መልሰን ጽፈነዋል። ፒ ኤንድ ኔጌሽን ኦፍ ፒ ማለት ከዚህ ቀደም እንዳወራ ነው ፎልስ ማለት ነው። ለምሳሌ ፒ ትሩ ከነበረ ኔጌሽን ኦፍ ፒ ፎልስ ይመጣል። ስለዚህ ትሩ ኤንድ ፎልስ ምንድነው? ፎልስ ነው የሚመጣው ምክንያቱም በኤንድ ስለሆነ የተያያዘው ማለት ነው። ስለዚህ ይሄኛው ልክ እንደዚህ አድርገን ጻፍን ማለት ነው። ኦኬ ይሄንኛውን ግን እንትን ከማድረጋችን በፊት ይሄንኛውን ለእያንዳንዱ ለምሳሌ ፒ ኤንድ ኔጌሽን ኦፍ ፒ ፎልስ መሆኑን እናውቃለን። ነገር ግን ይሄንኛውን እንደዚሁ ወደ ሌላ ፎርም እንቀይረው። ይሄኛውን እንደገና ይሄኛው ማለት ይሄኛው እንደ አንድ እንትን ነበር አይደለ? ይሄኛው ልክ እንደ አንድ ኮምፓውንድ ፕሮፖዚሽን ኢምፕላይስ ኪው ዋና ያደረግነው እዚህ ላይ ማለት ነው። ኢምፕላይስ ኪው አደረግነው እዚህ ላይ። ከዛ በኋላ ይሄንን መልሰን ፒ ኢምፕላይስ ኪው ማለት ኔጌሽን ኦፍ ፒ ኦር ኪው ወደሚለው ፎርም መቀየር ማለት ነው። ይሄንኛውን ዘ ሆል ኔጌሽን አደረግኩኝና ይሄንን በሙሉ አንድ ብራኬት ውስጥ ከተትኩት ማለት ነው። ልክ ሁሉንም በአንድ ብራኬት ውስጥ እዚህ ላይ ነው የከተትነው ማለት ነው። ከዛ ኦር አደረግኩኝና ኪው ማለት ነው። ይሄኛውን ኪው ማድረግ ማለት ነው። ከዛ በኋላ ምንድነው የምናደርገው የሚለውን ነገር እንመልከት። እቺ ኔጌሽኑ ውስጦችን ታባዛቸው አይደለ? ኔጌሽን ኦፍ አደረግንና ፒ አደረግን። ከዛ ኤንድ የነበረችው ወደ ኦር ትቀየራለች። ከዛ በኋላ እቺኛቱ ደግሞ ኔጌሽን ኦፍ ኔጌሽን ማለት ዚስ ዋን ኢዝ ፒ ይሆናል ማለት ኔጌሽን በኔጌሽን ይጣፋል ማለት ነው። ዘን ይሄንን ጻፍኩኝ ማለት ነው። ይሄው እዚህ ላይ ጻፍኩኝ። ከዛ ኔጌሽን ኦፍ ኦር የነበረው ምን ይመጣልናል? ኔጌሽን ሲባዛ በኦር ምንድን ይመጣልናል? ኤንድ ይመጣልን። ይኸው እዚህ ላይ ኤንድ አደረኩኝ ማለት ነው። ቀጣዩ ሀሳብ ምንድነው? ኔጌሽን ኦፍ አደረኩኝና ፒ አደረኩኝ። ይኸው ኔጌሽን ኦፍ ፒ አደረኩኝ። ከዛ ይችኛቱ ኤንድ የነበረችው ወደ ኦር ትቀየራለች። ይኸው ኦር ወደ ኦር ተቀየረች እዚህ ላይ። ከዛ ኔጌሽን ኦፍ ኪው ማድረግ ማለት ነው። ይኸው ኔጌሽን ኦፍ ኪው አደረኩኝ። ከዛ በኋላ ይችኛቱ ኦር ኪው ደግሞ አለች የመጨረሻዋ ማለት ነው። እዚህ ላይ ኦር ኪው አደረግን ማለት ነው። ዘን ከዛ በኋላ ምን ይመጣልናል የሚለውን ነገር እንመልከት። ኦኬ
ዘን ምንድነው አሁን ከዚህ ላይ እንደምናየው ማለት ነው ይሄንኛው መልሰን እንጻፈው ልክ እዚህ ላይ እንደ አዲስ ማለት ነው። ይሄኛው እንደ አዲስ ከጻፍነው በኋላ ያ ማለት ኔጌሽን ኦፍ ይሄ ዋናው ብራኬት አለ ይሄ ስኩዌር ብራኬቱ ማለት ነው። ከዛ ኔጌሽን ኦፍ ፒ ኦር ኪው አደረግን ዚስ ዋን ኢዝ ኤንድ ኔጌሽን ኦፍ ፒ ኦር ኔጌሽን ኦፍ ኪው ዚስ ዋን ከዛ በስኩዌር ብራኬት ይዘጋና ማን አደረግን ኦር ኪው ማለት ነው። ይሄ ማለት ነው ይሄኛው ፒ ይችኛቱ ኪው ማለት ነው በኦር ትባዛለች ማለት ነው። ይችኛቱ ማለት ነው ይሄኛው የውስጦችን ታባዛቸዋለች ብራኬት ውስጥ ያሉትን የማባዛት ስራ ነው የምንሰራው ማለት ነው። ያ ማለት ኪው ኦር እናደርግና ዚስ ዋን እናደርጋለን ዚስ ዋን ኪው ኦር ዚስ ዋን ማለት ነው። ከዛ በኤንድ እናያይዝና ኪው ኦር እናደርግና ከዚህ ጋር እንደገና መልሰን እናባዛለን ማለት ነው። ልክ እንደዛ ነው አሁን እየሰራን ያለ ነው ማለት ነው። ኔጌሽን ኦፍ ፒ ኦር ኪው አደረግን ማለት ነው። እዚህ ላይ አምጥታችሁ ይችኛቱን ኦር ኪው የነበረችውን እዚህ ውስጥ ከብራኬት ውስጥ መክተት ማለት ነው። ምክንያቱም ዘሆል ኦር ኪው ስለተባለ ማለት ነው የውስጦችን የማባዛት ስራ ነው የሰራ ነው ማለት ነው። ይህ ማቴማቲክሱን ማሰብ ማለት ነው። ምንም አዲስ ነገር የለውም ማለት ነው። ዘን ኔጌሽን ኦፍ ፒ ኦር ኪው አደረግንና ኤንድ አደረግን። ከዛ አሁንም ይችኛቱ ኦር ኪው ከማን ጋር ትባዛለች? ከዚህ ጋር ትባዛለች ማለት ነው። ውስጥ ላይ የመክተት ስራ ማለት ነው። ምንም አዲስ ነገር የለውም ማለት ነው። ዘን ኔጌሽን ኦፍ ፒ ኦር ኔጌሽን ኦፍ ኪው ኦር ኪው ማለት ነው። አሁን በቢጫ የተጻፉትን ነገሮች እንወቅ። ኔጌሽን ኦፍ ፒ ኦር ኪው ማለት ነው ኢት ኢዝ ኦልዌይስ ትሩ እንደሆነ እናውቃለን። ኔጌሽን ኦፍ ኪው ማለት ነው ኢት ኢዝ ኦልዌይስ ትሩ እንደሆነ እናውቃለን። ስለዚህ በቢጫ የተጻፉትን ትሩ ብለን እንግለጻቸው ማለት ነው። ስለዚህ ትሩ ኦር ኪው ዚስ ዋን ኢዝ ትሩ ኦር ኪው አደረግን ማለት ነው እዚህ ላይ ማለት ነው። ከዛ በኤንድ አያያዝ ነው። ከዛ በኋላ ኔጌሽን ኦፍ ፒ ይሄ ኔጌሽን ኦፍ ፒ ማለት ነው ኦር አደረግን ኔጌሽን ኦፍ ኪው ኦር ኪው ማለት ነው ትሩ ማለት ነው። ስለዚህ እዚህ ላይ ትሩ ጻፍን ማለት ነው። ዘን ከዚህ ላይ ምን እንረዳለን የሚለውን ነገር እያየን እንሂድ ማለት ነው። ትሩ ኦር ኪው ኤንድ ኔጌሽን ኦፍ ፒ ኦር ትሩ እዚህ ኳለስቱ ዚስ ዋን ይሄንኛውን አሁን ተመልከቱት እዚህ ላይ አሁን ማለት ነው። ትሩ ኦር ኪው ማለት ኢት ኢዝ ኦልዌይስ ትሩ ነው። ምክንያቱም በኦር ጊዜ ይሄ ትሩ ብቻ በቂ ነው ማለት ነው። ይሄኛው ትሩ ሆነ ፎልስ ሆነ ምንም የሚያገባን ነገር የለም ማለት ነው። ስለዚህ ይሄ ትሩ ኦር ኪው ከተባለ ኢት ኢዝ ትሩ ብለን እንሄዳለን ማለት ነው። ይሄው ትሩ በየጻፍኩኝ ማለት ነው እዚህ ላይ። በተመሳሳይ ሁኔታ ኔጌሽን ኦፍ ፒ ኦር ኪው ከተባለ በኦር ከተያያዘ አንድ ትሩ ብቻ ነው የሚያስፈልገን። ስለዚህ ይሄው ትሩ ብለን ጻፍን ማለት ነው። ከዛ በኋላ ትሩ ኤንድ ትሩ ምንድነው? በኤንድ ሲያያዝ ማለት ነው ኢት ኢዝ ትሩ ዘን ኢት ኢዝ ታውቶሎጂ ብለን እናውቃለን ማለት ነው። መጨረሻ ላይ ትሩ ከመጣልን ታውቶሎጂ ነው ማለት ነው። መጨረሻ ላይ ፎልስ ከመጣልን ኢት ኢዝ ኮንትራዲክሽን ብለን እናወራለን ማለት ነው። ኤኒሃው ግን ይሄ ነገር የሚከብዳችሁ ከሆነ በትሩዝ ቴብል ስሩ መስራት ትችላላችሁ ማለት ነው። የሚቀላችሁን አማራጭ መጠቀም ነው ማለት ነው። ስለዚህ ይሄንን በትሩዝ ቴብል መስራት ትችላላችሁ ማለት ነው። እንግዲህ ሲን ቅድም እንደተነጋገር ነው እናንተ ትሰሩታላችሁ ማለት ነው በፈለጋችሁት ማለት ነው በሲምፕሊኬሽን አለበለዚያም ደግሞ በትሩዝ ቴብል ትሰሩትና ቴሌግራም ላይ እናወራበታለን ማለት ነው። ኦኬ ወደ ሁለተኛው እንሂድ። ፎር ስቴትመንት ፒ ኤንድ ኪው ሾው ዛት ዚስ ኮምፓውንድ ስቴትመንት ኢዝ ኮንትራዲክሽን ነው የሚለው። ይሄ ኮምፓውንድ ፕሮፖዚሽን ኮንትራዲክሽን መሆኑን አሳዩን የተባልነው። ስለዚህ እናሳያለን ማለት ነው። ፒ ኤንድ ኔጌሽን ኦፍ ኪው ኤንድ ፒ ኤንድ ኪው ነው የተባልነው። ይሄኛው ልብ በሉ እዚህ ላይ ማለት ነው። ኦኬ ዘን ሁሎቹም በምን ነው የተያዙት? በኤንድ ነው የተያዙት አይደለ? ስለዚህ በኤንድ ከተያዙ ቦታ የማቀያየር መብት አለን አይደለ? ስለዚህ እዚህ ላይ እናምጣቸውና እንትን እንበላቸዋ። ፒ ኤንድ ፒ አደረግን። ፒን ወደዚህኛው በኩል መውሰድ ማለት ይችኛቱን ፒ ወደዚህኛው በኩል መውሰድ ማለት ነው። ፒ ኤንድ ፒ ነው ያደረግነው። አሁን ፒ ኤንድ ፒ ኤንድ አደረግንና ዘሆል ማለት ነው። ከዛ በኋላ ኢንዘ ብራኬት ኦፍ ዚስ ዋን ስናደርገው ከዛ ኔጌሽን ኦፍ ኪው አለ እዚህ አይደለ? ኔጌሽን ኦፍ ኪውን ከኪው ዘመዷ ጋር ወደዚህ በኩል ማምጣት ማለት ነው። ተመሳሳይ ቫሪያብል ያላቸውን በአንድ ላይ የመሰብሰብ ስራ ነው የሰራ ነው ማለት ነው። ሌላ ነገር ምንም ያደረግነው ነገር የለንም ማለት ነው። ዘን ፒ ኤንድ ፒ ማለት ኢት ኢዝ ኦልዌይስ ፒ ነው የሚሆነው ማለት ነው። ፒ የሆነ ፕሮፖዚሽን ከራሱ ጋር በኤንድ ቢያዝ ራሱ ነው የሚሆነው። መጀመሪያ ትሩ ከነበረ በኤንድም ሁለቱንም ብታያይዙት ራሱን በራሱ ብታያይዙት ኢትስ ትሩ ነው የሚሆነው። ፎልስ ከነበረ ፎልስ ነው የሚሆነው ማለት ነው። ስለዚህ ኦፒ ብለን እንጽፋለን ማለት ነው። ነገር ግን ኔጌሽን ኦፍ ኪው ኤንድ ኪው ማለት ነው ኢትስ ኦልዌይስ ፎልስ እንደሆነ እናውቃለን። አሁን ልብ በሉ ኤንድ ነው እዚህ ላይ ያለው። ኦር ቢሆን ነበር ትሩ የሚሆነው። በኤንድ ስለተያያዘ ኔጌሽን ኦፍ ኪው ኤንድ ፒ ኪው ስንባል በዚህ ጊዜ ኦልዌይስ ፎልስ እንደሆነ ማወቅ አለባችሁ ማለት ነው። ይሄኛው በኦር ቢያያዝ ኑሮ ኦልዌይስ ትሩ ነበረ። ነገር ግን እዚህ ላይ በኤንድ ስለሆነ የተያዘው ፎልስ ያለው ለዛ ነው ማለት ነው።
ኦኬ ዘን ዚስ ዋን ኢዝ ፒ ኤንድ ፒ ማለት ነው። ፒ ብለን ጻፍን እዚህ ላይ ማለት ነው። ከዛ ኤንድ አደረግንና ኔጌሽን ኦፍ ኪው ኤንድ ኪው ነው የተባልነው። ይሄ ማለት ምን ማለት ነው የሚለውን በቢጫ ስንጽፈው ዚስ ዋን ኢዝ ኦልዌይዝ ፎልስ ብለን ጻፍን ማለት ነው። ዘን ዚስ ዋን ኢዝ ፎልስ ሆነ ማለት ነው። ፒ ኤንድ ፎልስ ማለት ኢት ኢዝ ኦልዌይዝ ፎልስ እንደሆነ እናውቃለን። በኤንድ ጊዜ ትሩ ለመባል ምንድነው ሁለቶቹም ትሩ መሆን አለባቸው ብለን የተነጋገርነው ማለት ነው። ይሄ ፒ የፈለገውን ያክል ቢሆን ይሄኛውን ትሩ ሊያመጣው አይችልም ማለት ነው። ዘን ኢት ኢዝ ኮንትራዲክሽን ብለን ፕሩፍ እናደርጋለን ማለት ነው። ስለዚህ ጥያቄያችንን በዚህ ጨረስን ማለት ነው። ላይክ፣ ሼር፣ ሰብስክራይብ አድርጉልን። ኮሜንታችሁን ጻፉልን። ማስተካከል ያለብን ነገር ካለ እንድናስተካክል ማለት ነው። ለዛሬ እዚህ ላይ ይበቃናል። እናመሰግናለን።